የማዕድን ሀብቱን አማራጭ የክልሉ የሀብት ዘርፍ ማድረግ ይገባል ሲል የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው ለኢንቨስትመንት ተሰጥተው ታጥረው በተቀመጡ የኢንቨስትመንት ቦታዎች ላይ እርምጃ ሊወሰድ ይገባልም ብሏል። ተመስገን ዳረጎት ተጨማሪ አለው። የማዕድን ቢሮ የማዕድን ሀብቱን ከማጥናት ባለፈ ለክልሉ አማራጭ ሀብት ዘርፍ ሊያደርግ እንደሚገባ የአማራ ክልል ምክር ቤት የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ አባላት የማዕድን ቢሮ የ11 ወር አፈጻጸም በተገመገመበት ጥያቄ አነስተዋል። እየተሰራ ያለ ስራ የምናየውም ብዙ ስለሆነ ሁላችንም ተስፋ የጣልንበት ስለሆነ እንደው ወደ ምርት ወደ ኢንቨስትመንት ከመቀየር አኳያ ያለው ሁኔታ እንደው በዝርዝር ቢገለጽ ውጭ ምንዛሬን ከማምጣት ኢምፖርት ኤክስፖርት ሰብስቲቱሽን ከመተካት ትልቅ የቴክኖሎጂ ችግርም የስራ እድል ቁጥርን በትልቁ ከመፍታትና ትልቅ ስራ አጥን በትልቁ ሰብስቦ የሚይዝ ተቋም የተቋም ነው። ግን ደግሜ መናገር እፈልጋለሁ፣ አሁንም ፕሮሰስ ገና አልወጣም። ከፕሮሰስ የማዕድን ልማት ቢሮ ኃላፊ አቶ ኃይሌ አበበ በተጠናው የማዕድን ዘርፍ ባለሀብቶችን በመሳብ የማልማት ስራና ገቢም እየተገኘ መሆኑን ገልጸዋል። አይነት ማዕድናት አሉት፣ የት አካባቢ ይገኛሉ፣ በምን ያህል መጠን፣ በምን ያህል ስፋት ክምችት፣ ለምን ጥቅም ይውላሉ፣ ይህን አስቀምጠናል። በዚህም ተነስቶ ባለሀብቶች እየገቡ እየሰሩ ይገኛሉ። በኢትዮጵያ ውስጥ 16 የሲሚንቶ ፋብሪካ አለ። አንድም ፋብሪካ የሌለው ክልል አማራ ክልል። ሀብቱ ጸጋው እያለ ግራናይት ከቻይና ነበር የሚመጣ፣ ከህንድ ነበር የሚመጣ። ኢትዮጵያ ለዚህ ብዙ ወጪ ታወጣ ነበር። አሁን ግራናይት ከህንድም ከቻይናም አይመጣ። 5-6 የሚሆኑ የግራናይትና የማርብል ፋብሪካዎች አሉ። ቦታ የኢንቨስትመንት ቦታ ወስደው ደግሞ ለመትከል ደግሞ ከ51 በላይ አሉ። ቋሚ ኮሚቴው የገመገመው ሌላው ተቋም ኢንዱስትሪና ኢንቨስትመንት ሲሆን የገቢ ምርትን መተካትና የኢንዱስትሪ ፓርኮችን ማልማት በተመለከተ ጥያቄ ተነስቷል። የገቢ ምርትን በሚተካ የአምራች ኢንዱስትሪዎችን እና ሌሎች ኢንቨስትመንቶችን በክልሉ ከፍተኛ ለውጥ እንዲያመጡ ከማድረግ አኳያ ምን አስቧል? ኢንዱስትሪ መንደሮች እና መሰረተ ልማት ጋር ተያይዞ እስካሁን ድረስ ተጀምረው ለውጥ ያላመጡ ማለት በተለያየ ጊዜ በጀት እየተያዘ በተለያየ ምክንያት ወደ ኋላ የቀሩ አካባቢዎች አሉ። ለምሳሌ ደቡብ ወሎ አካባቢ ያለውን ማንሳት እችላለሁኝ። ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ በክልሉ ተኪ ምርት በብዛት እየተመረተ ነውም ብለዋል። እንግዲህ ዘንድሮ 12 ፕሮጀክቶች የተሻገሩ 12 ፕሮጀክቶችን ተቀብለናል። ከ12ቱ አራቱን አጠናቀናል። አራቱ 80%-90% ላይ ናቸው። አራቱ ደግሞ ሁለቱ ሶስቱ ያልተጀመሩ፣ አንደኛው ደግሞ በፍርድ ቤት ክርክር የቆመ ነው። በዚህ ጸጥታ ሁኔታ ውስጥ ሸቀጥ በሌላ ቦታ በማይገባበት ሁኔታ ውስጥ ይሄንን ጊዜ እንድንሻገር ትልቅ አስተዋጽኦ የተወጡት በክልላችን ውስጥ ያሉ አምራች ኢንዱስትሪዎች ናቸው። በአጠቃላይ ወደ 501 አካባቢ የሚሆኑ አምራች ኢንዱስትሪዎች ተኪ ምርት እንዲያመርቱ ነበር እኛ ያቀር ነው። 355 አካባቢ ወይም ደግሞ 70% በቁጥርም ደረጃ ካየ ነው አካባቢ የሚሆኑት አምራች ኢንዱስትሪዎች ተኪ ምርትን በማምረት የኑሮ ውድነትን በማቃለል መንግስት ሲያወጣቸው የነበሩ የውጭ ምንዛሪዎችን በማስቀረት ትልቅ ድርሻ ተወጥተዋል። የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ በላይ ዘለቀ ተቋማት በውጤት የታገዘ አፈጻጸም ሊኖራቸው ይገባል ሲሉ አሳስበዋል። ተግባራትን በውጤት መቋጨት ውጤት በእጅ መያዝ መቻል አለበት። ችቦ ሆኖ መብራት መቻል አለበት። ውጤት ሪፖርቱን ብንወቃው ምንም ፍሬ የሌለው ከሆነ ዋጋ የለውም። ውጤት ታጥሮ የተቀመጠ መሬት አሁንም ሶፋር መስራት ይገባል።